የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ ሲናገር የእግዚአብሔር መንግስት በኃይል ነው በቃል አይደለም እና የእግዚአብሔር መንግስት ሲያስተዳድርም ሲገለጥም የሆነ የሚረዳው አካል እንዲኖር ሲፈልግም የሚያደርገውን ሁሉ የሚያደርገው በመንደነው ስሙኝ ዛሬ ተፈወስን የሚሉ አጋንንት ከላያችን ላይ ወጣም የሚሉ ታምራት ሆነልን የሚሉ ድንቅ ነገር ሆነልን የሚሉ ሰዎች በጠቅላላ የመጣው ከእግዚአብሔር ዓለም የሆነ ነገር ከሆነ ያ የመጣው ነገር ምን ይባላል? ፈልጋለሽ? አዎ። በርግጥ ይሄንን ኃይል ፈልጋለሽ? አበቃ። እስቲ አውልቅ ይሄን ጃኬት። አምጪ። አመሰግናለሁ። እዚህ ላይ ኃይል ይመጣል። ይሄን ጃኬት ሄደሽ የትም ቦታ ያንኳኳሽበት ቦታ ሁሉ ይከፈታል በር። አሜን። ይሄ ብቻ አይደለም። ይሄን ጃኬት ለብሰሽ እጅሽን ባነሳሽበት ቦታ ሁሉ የእግዚአብሔር ኃይል ይገለጣል። አሜን። ይሄን ጃኬት ይዘሽ በሄድሽበት ቦታ ሁሉ አጋንንት ይጨነቃል። አሜን። እዚህ ላይ ሳጠርቻለሁ። አሜን። የእግዚአብሔር ኃይል እዚህ ላይ አለ። አሜን። እድለኛ ነሽ። አሜን። እድለኛ ነሽ። አሜን። ያስ ጂሰስ እሁድ ጠዋት መጣን እዚህ ስፍራ ያገለግል የነበረው የእግዚአብሔር ኃይል በሚል ስለ እግዚአብሔር ኃይል እያስተማረ እየተነተነ በውሃ እንደሚሰራ በጨርቅ እንደሚሰራ በጥላ እንደሚሰራ እየተናገረ ያለ ለምሳሌ ያህላልና ሶስት ሰዎችን ወደ መድረክ ጠራ። ወንድሜ ደግሞ ከዛ ቦታ ሳይጠራ ተንደርድሮ መጣና እዚህ ጋር ቆመ። የእግዚአብሔር ኃይል በጥላ በሱ ላይ አለፈ። የሚያስደንቀው ነገር በዛች ከተማ ላይ ነክሶ የነበረ ጠንቋይ ልክ 4 ሰዓት ላይ ህይወቱ አለፈ። እግዚአብሔር መለኮታዊ ኃይል ላይ ይመጣል። አሜን። ጄ እንኳን በጨርቅ በጥላም ኃይል ይገለጣል። አሜን። ዛሬ ያለ ከዘራ መሄድ ትፈልጋለህ? አዎ። እኔ ጥላዬን ነው ባንተ ላይ የማሳልፈው። እስከ ዛሬ እስክትጎብጪ በእድሜሽ 60 ይሁን 70 40 ይሁን 50 ይሁን 60 እስከ ዛሬ ዘመን ድረስ ያንቺ ነገር ጉልበትሽ እየተበላ የተወሰደው ነገር ጠቅላላ ሚሊየነር በሚያረቀባት ስሚኝ። This is power. ይሄ ኃይል ነው። ኃይል ያጂ አምጪሱ አባ ይሄንን ቦርሳ ቀባውና ነካው